ሰኔ 14 ቀን 2013 ዓ.ም ምረት ለሚካሄደው 6ኛ ሀገራዊ ምርጫ ካርዳቸውን የወሰዱ ዜጎች ሰላምን የሚፈጥር ለሀገር አንድነትና እድገት የሚሰራ ፓርቲ ለመምረጥ ተዘጋጅተናል ሲሉ አስተያየታቸውን ሰጥተዋል። የተሻለ ኑሮ ለመኖር ሀገር እንደ ሀገር እንድትኖር ሰላም ላይ የሚሰራ ፍቅር ላይ የሚሰራ ነው መሆን ያለበት። ያው ይጣቀመኛ ለሀገርም ይጣቀማል የሚለውን ፓርቲ እንዲመርጥ ነው። አንድ ሁለት ደግሞ የሚመረጣው ማካለም አሁን መሪውም ጋጂ ለሀገራችን ያድርግ ብዬ የማስበው ይሄ አሁን ያለው ነው። ዘረኝነትን እና የፖለቲካ አላረል እነዚህ ነገሮች ሚያጠፋ አገዛዝ ቢሆን አመራሩ በጣም ጥሩ ነው ብዬ አስባለሁ። በዘንድሮ ሀገራዊ ምርጫ የፖለቲካ ፓርቲዎች ቅስቀሳ በማድረግ ላይ ናቸው። በቅስቀሳቸው መሰረት ህብረተሰቡ ያመነበትን ሊመርጥ እንደሚገባም ተናግረዋል። ምርጫ ቦርድ አሁን ለምሳሌ ምርጫ ቦርድ አካብረኛን የሚያካትት ሰው ብሎ አንድ ህግ አውጥቷል። እሱ እንደ ክራይቴሪያ ስለተቀመጠ ለክራይቴሪያ ማሟያ ሊያወሩ ይችላሉ በተወሰነ ፓርቲያቸው ላይ ማለት ነው። ግን በቂ ነው ብዬ አላስብም። ከመሪው ፓርቲ ጀምሮ አሁን ማለት ስልጣን ላይ ካለው ፓርቲ ጀምሮ ብናይ በሀገሪቱ ብዙ ህጎች አሉ አካብረኛን የሚመለከት። ግን ያ ህግ የሚተገበርበት መንገድ አልዘረጋ። አሁን ያሉትን ፓርቲዎች ያን ዘርግቷል ብዬ አላስብም። ለአካል ጉዳተኛው የህብረተሰብ ክፍል የሚሰራ መብታቸውን የሚያስጠብቅ ምቹ ሁኔታን የሚፈጥር ፓርቲ ሊመርጡ እንደተዘጋጁም አስተያየታቸውን ለዋልታ የሰጡ ተመዝጋቢዎች ገልጸዋል። እስከ ችግሮቻችንን እየዘረዘሩ የሚያወሩ እንጂ ይሄን እናደርጋለሁ የሚሉ ፓርቲ እስካሁን ባለ ሁኔታ ብዙም አርኪ አይደለም። ግን ያው እንደ ጀማሪ ሁሉም ሰው ራሱ ያመነበትን ሊመርጥ ይችላል ብዬ አስባለሁ። ፓርቲዎች በቅስቀሳ ወቅት ከሀገር ውስጥ አልፈው በምስራቅ አፍሪካ ጭምር በቀጣናው ምን ለመስራት እንደተዘጋጁ ማሳወቅ ይኖርባቸዋል የሚሉት የመራጭነት ካርድ የወሰዱ ወገኖች ተወዳዳሪ ፓርቲዎቹ በማኒፌስቶቸው መሰረት በትክክል የሚሰሩትን ሊያሳውቁን ይገባል ብለዋል። እንደ ሀገርም እንደ ቀጠናውም ጭምር ስፔሻሊ ምስራቅ አፍሪካንም ከመመልከት ዙሪያ ላይ በጣም ሲሪየስሊ መታየት ያለበት ነው። ከምርጫ ባሻገርም እኛ አሁን ስለ ምርጫ አንድ ቱልስ ሊሆን ይችላል፣ የምትመርጥበትን የተሻለን ፓርቲ ከማሻገር አንጻር ሊሆን ይችላል። ግን ሴኩሪቲ ላይ ሪጅኑም ካለበት ሁኔታ ላይ በጣም ትኩረት ተሰጥቶት ሊሰራበት ይገባል። የነገ ቢመጡ ሊያደርጉልን የሚችሉትን የፖሊሲ አቅጣጫ ቢያሳዩንና በዚህ ነው የምንሄደው ብለው ቢያሳውቁን በጣም የተሻለ ነው። ሶስተኛ ማኒፌስቶቸውና ክርክር ላይ መጥተው የሚያወሩት ነገር ይለያያል። አስተያየት ሰጪዎቹ በድህረና በቅድመ ምርጫ ወቅት ሊያጋጥሙ የሚችሉ ግጭቶችን ለማስቀረት በተለይ ወጣቱን ማስተማር እንደሚገባም ተናግረዋል። ባታጉል ነገር አሸናፊ ሊኖር ይችላል፣ ተሸናፊ ሊኖር ይችላል። ከምርጫ በኋላና በፊት ሊነሱ የሚችሉ ነገሮች አሉ። ሞር እኛ አድቫይዝ እያደረግናቸው ነው የራሳችንን ተማሪዎች ልናጣቸው ስለማንፈልግ፣ ለዚህ አድቫይዝ ነው የምናደርጋቸው። ምርጫው ደግሞ በሰላም ይጠናቀቃል ብዬ አምናለሁ። ስለዚህ ይሄ ምርጫ የባሰ ደም ማፋሰሻ ሳይሆን ዲሞክራሲን ቢልድ የምናደርግበት ዲሞክራሲን ኤክሰርሳይዝ የምናደርግበት ስለሆነ በፍጹም ሰላማዊ አድሎ ባልተሞላበት ሁኔታ ሊካሄድ ይገባል። እኛም የምንጠብቀው ይሄንን ነው። እኛም ይሄ እንዲመጣም አስተዋጽኦ የበኩላችንን አስተዋጽኦ እናደርጋለን። በምርጫ ወቅት አሸናፊና ተሸናፊ የማይቀር በመሆኑ ነፃና ፍትሐዊ ሂደት እንዲኖርና የምርጫ ሂደቱን በጸጋ መቀበልን መርህ ያደረገ የስልጡን ማህበረሰብ እሴትን መገንባት ይጠበቃልም ተብሏል።